سلام تينا يستلين ودي تكبراتشو يوتيوب قناة لاتشيم بيتسوو تشندامنا لاتشو نكون وديس قناة بسلام متاتشو يان لقناة وديس كوناتشو سبسكرايب مارجا تشون داترسو بزاري فيديو أتشين سل كيس كنترول ستيت ديزاين انديت مسألة تنشلالن انديت نازجات جوالن هذا سكما ساتم درس كيس كنترول ستيت ديزاينن كجمل وجمل سكما ساتم درس انديت نارسوالن بميل رسوري على يابرن وقيالن سكما ساتم درس بموت مناطق تلون لايك አርጋችሁ ጀምሩት እንደምትወዱት እርግጠኛ ነኝ እንግዲህ ዳርማቾቻችን ኬስ ኮንትሮል ስቴት ዲዛይን በጣም ካናላይቲክ ስቴት ዲዛይን ታይፖች ውስጥ በጣም ኮመን የሆነውና ቺፕም ኢዚሊ መስራት የምንችለው ስቴት ዲዛይን ነው ዛሬ ስፔሲፊካሊ ማስድ ሚለውንና ሌሎች አድቫንስድ ላይ ቀጥለን መጣበታለን ግን በዛሬው ላይ የምናየው ቤዚክ ኬስ ኮንትሮል ስቴት ዲዛይን ወይ ማን ማስድ ብለን እንጠራው ኬስ ኮንትሮል ስቴት ዲዛይን እንዴት እንሰራለን የሚለውን ከእናንተ ጋር እናያለን ማለት ነው በተማማስ ካተሉን እስከምጨርሻው እንግዲህ ኬስ ኮንትሮል ስቴት ዲዛይን መስራት በመፈልግበት ጊዜ አይዘር መጀመሪያ የሆነ ኬዝ ይመጣል ኬስ ኮንትሮል ስቴት ዲዛይን ተጠቅመን ሳካላችሁ ከሱ ጋር ፊት የሚያደርግ ፕሮብለም መፈለግ ነው ግን ብዙ ጊዜ ያው ሪሰርች የሚሰራው ፕሮብለም ሲያጋጥመን ስለሆነ ለኬስ ኮንትሮል ዲዛይን ፊት የሚያደርግ ዲዛይን ካገኛችሁ የሆነ ኬዝ ኑሮ ሪስክ ፋክተሮቹን ማግኘት ከፈለጋችሁ በሪስክ ፋክተሮች ላይ ማርማንዶ ነው አይደንቲፋይ ማድረግ ከፈለጋችሁ ኬስ ኮንትሮል ዲዛይን ነው የምትጠቀሙት ስለዚህ ለምሳሌ አንድ ሰው እናቶች ላይ አዲስ ከሚወልዱ ዴሊቨርድ ከሚያደርጉት እናቶች ላይ የኒውራል ቲዩብ ዲፌክት ወይም ኤንቲዲ ሪስክ ፋክተሮች ምን ምን እንደሆኑ ማወቅ ፈለገ ስለዚህ ይሄ ሰው አሁን ፕሪዲክተርስ ኦፍ ኒውራል ቲዩብ ዲፌክት መሳት ነው የፈለገው እንግዲህ ይሄ አዲስ ፕሮብለም እንደሆነ እየተስፋፋ እንደሆነ ፕሪቫለንስ ከጊዜ ወደ ጊዜ እየጨመረ እንደሆነ ገብቶታል ፋክተሮችስ ምንድነው የሚለው ነው ማወቅ የፈለገው ስለዚህ ይሄ ሰው ኤንቲዲ ፕሪዲክተር ወይም ዲተርሚናንት ወይም አሶሺየት ፋክተር ማወቅ ፈልጓል ሶ ፕሮብለሙን አሁን አገኘ ከዛ በኋላ ምንድነው የሚያደርገው ፕሮብለሙን በደንብ አይደንቲፋይ ካረገ በኋላ ايه ጉዳይ ላይ በጣም ተሰጥቷል ተሰራም የሚለውን ኢንተርኔት ወይም ጆርናሎች ላይ ሰርች አርጎ ቼክ ያደርጋል ስለዚህ ቼክ ሲያደርገው እሱ ሊሰራ በፈለገው ቦታ ላይ ወይም ኢንስቲትዩሽኖች ላይ ተሰጥቷል ተሰራም የሚለውን ሲያይ አልተሰራም ሬር ነው ቢሰራም ከአምስት አመት በላይ እንደሆነው ሲያቅ ስለዚህ ይሄ ርዕስ ወሳኝ እንደሆነ ያቃል ማለት ነው ከዛ ያው ቶፒክስ ምር ቶፒክ ሴሌክሽን ክራይቴሪያዎችን አሉ ክራይቴሪያውን እንዳሟላ ሲያቅ እዛ በኋላ ምንድነው የሚጠበቅበት በዛ ራስ ተመስርቶ ፕሮፖዛል ይጽፋል ፕሮፖዛል ከጻፈ በኋላ የዛን ፕሮፖዛል ያው እንደተለመደው ሰመሪ ባክግራውንድ ወይ ኢንትሮዳክሽን ዛ ሊትሬቸር ሪቪው ሜተድ ከዛ ደግሞ በጀት ዲዛይን ፕላን ምናምን ብሎ ጨርሶ ሪፈረንስ አዘጋጅቶ አሁን ተማሪ ከሆነ ያው ሰብሚት ያደርጋል ግን አሁን ስታፍ ከሆነና ዝም ብሎ ሪሰርች ለፋብሪኬሽን ወይም ለሆነ አላማ ወይም ለግራንት ሊሆን ይችላል መጻፍ ከፈለገ ያን ፕሮፖዛል ለኢቲካል ሪቪው ኮሚቴ ያቀርብና ኢቲካል ክሊራንስ ይቀበላል ማለት ነው ኢቲካል ክሊራንስ መቀበሉ አንደኛ ስራ ላይ ዳታ ኮሌክት ሲያደርጋ ይቸገርም ህጋዊ ነው ሁለተኛ ፐብሊሽድ ሲያደርግም ትልልቅ ጆርናሎች ኢቲካል ክሊራንስ ለሚጠይቁት ይጠቅመዋል ማለት ነው ስለዚህ ኢቲካል ክሊራንስ ካወጣ በኋላ በዛው ፕሮፖዛሉን ሲያዘጋጅ አብሮ ኮሽነሩን ያዘጋጃል ስታዲዩ ምንም ተሰርቶ ማከውነ ጥያቄውን ቫሊዲት ኤንድ ሪሊያቢሊቲውን እና ቫሊዲቲውን ቼክ በማድረግ ጥያቄውን ቬሪፋይ ያማኑ ኮሽነሩን ቬሪፋይ ያደርጋል አንደኛ ቫሊዲቲውን ሁለተኛ ሪሊያቢሊቲውን ሪያሊቲቪ ኮፊሺየንት ስንት መጣ የሚለውን ቼክ ያደርጋል ሁለተኛው ቫሊዲቲው እንዴት ነው የሚለውን ያያል እዛ ከተለያየ ሪሰርቾች ጥያቄዎችን ኮሽነሪዎችን እና ጥያቄዎችን ከሰበሰበ በኋላ ወጥ የሆነ ኮሽነሪ ያዘጋጃል ስለዚህ ያ ኮሽነሪ ደግሞ በባለሙያ ኒውራል ቲዩብ ዲፌክት ሆነ በፒዲያትሪሽያን ወይም ደግሞ በፒዲያትሪክስ ነርስ እንዲሆን ይችላል ብቻ በዛ ፊልድ እሱ ራሱ በዛው ፊልድ ካለ የሚሰራው አካል ዲፕሊ ከሙያ አንጻር በማየት ቫሊዲቲ ያደርጋል ከሱ በላይ ፐብሊካል ኤክስፐርት ፕላስ ክሊኒሻን ባንድ ላይ ሆኖ ጥያቄው ቫሊዲቲ ሲደረግ ያ ቫሊዲቲ ነው ሪሊያቢሊቲ ኮፊሺየንት ቼክ በስታቲስቲክስ ነው ቼክ ይደረጋል ስለዚህ ሁለቱ ሴት ከተደረጉ ወደ እዛ በኋላ ያው ባለፈው ስናላቸው የነበሩ ነገሮች አሉ እንዴት ልምረጥ የሚለው ጋር ማሰብ ይጀምራል
እንዴት ልምረጥ የሚለውን ሲያስብ ብዙ ጊዜ በኬስ ኮንትሮል ዲዛይን ጊዜ ሳምፕሊንግ ምንሰራው ፕላስ ፕላስ ይሄ ሳምፕሊንግ ሜቶድን ፕላስ ሳምፕል ሳይዝ ካልኩሌሽን ማለት ቤዝድ ኦን ኬዝስ ኤንድ ኮንትሮልስ ነው ኖት ኤክስፖዝድ ነን ኤክስፖዝድ በሚለው ሳይሆን ኬዝስ ኤንድ ኮንትሮልስ በሚለው ነው ምንሰራው ስለዚህ ይሄ ኬዝስ ምንና ኮንትሮልስ ምን ስለዚህ አሁን ኒውራል ቲው ዲፌክት እንደምታውቁት ኒው ኬዝ ማለት ሬር ኬዝ ስለሆነ እንደ ልብ ኬዝ ላናገኝ እንችላለን ስለዚህ ኬዞቹን ሁሉን ኢንክሉድ እናረጋለን ብለን እና ሳምፕሊንግ ኬዞቹን ሁሉን ኢንክሉድ እናረጋለን ብለን እንዛለን ኮንትሮሎቹ ደግሞ በሲስተማቲክ ሊሆን ይችላል በራንደም ሳምፕሊንግ በሚመቸን እንመርጣለን ማለት እዛ ሳምፕል እንትኑን ሳምፕል ሳይዝ ካልኩሌሽኑን ፒንፎ ላይ እዛ ደግሞ ከፒንፎ ስታት ካልክ ላይ ከስታት ካልክ ደግሞ አንማች ኬዝ ኮንትሮል ስታይል ዲዛይን ገብተን የሚጠይቀን ባለፈው እንዳየነው የሚጠይቀንን ኢንፎርሜሽን ስታት ካልክ ሰጥተን ሬሾ ለምሳሌ ኬዝ ቱ ኮንትሮል ሬሾ ስንት ነው 1 ለ3 1 ለ2 ሚለውን እናስገባለታለን 1 ለ2 ያው እንዳያያችሁት ኬዙ ትንሽ ስለሚሆን ከፍ እንዲልልና 1 3 1 ለ4 ብለን እናስገባለታለን እዛ ሳምፕል ሳይዝ ይሰጠናል ቶታል ሳምፕል ሳይዝ ኬዝስ ኮንትሮል መጠን ይሰጠናል 200 ኬዝ 200 ለምሳሌ 100 ኬዝ 300 ኮንትሮል ብሎ ቢሰጠን 400 ይሆንልናል 400 ሳምፕል ሳይዝ አለን ማለት ይሄን ሳምፕል ሳይዙን ካወቀነ በኋላ ሜቶድን ብሪፍሊ ከጻፍንና ካወቀነ በኋላ ዳታ ኮሌክሽን ፕሮሲጀሩን እናስበታለን ኦፕሬሽናላይዜሽኖችን እናስባቸዋለን ማን ነው የሚለቅመው የሚለውን እናስባለን ሰዎች ከሆነ ባለሙያዎች ከሆነ የሚለቅሙት ባለሙያዎችን አሳይን አድርገን ትሬኒንግ እንሰጣለን በደንብ ክሊር ቫሪብሎቹ ዲፔንደንት ቫሪብሎቹ ኢንዲፔንደንት ቫሪብሎቹ በደንብ እንዲገባቸው ካረጋችሁ በኋላ ዳታ እንዲለቅሙ ይደረጋል ግን ከዛ በፊት ኬዞችን ዲፋይን ማድረግ አለብን ኒውራል ቲው ዲፌክት ማለት ምን ማለት ነው ኒውራል ቲው ዲፌክት ያለባቸው ስንል ምን ማለት ነው የሌለባቸው ስንል ምን ማለት ነው የሚለው ክሊር መቀመጥ አለባቸው አንድ ፔሸንት ኒውራል ቲው ዲፌክት አንድ ህፃን ኒውራል ቲው ዊዝ ኒውራል ቲው ዲፌክት ተወለደ ስንል ምን ምን ሲያሟላ ነው ቢለውን ቀጥታ ዲፋይን መደረግ አለበት ስለዚህ ለምሳሌ አሁን ኒውራል ቲው ዲፌክት ስንል ኤክስተርናል ነው ሜጀር ነው ወይስ ኢንተርናል ነው ፕላስ ኒውራል ቲው ዲፌክት ስንል ሁሉንም ያካትታል ወይ አነንሲፋሊ ኒውራል ቲው አነንሲፋሊ ስፓይና ቢፊዳ እና ሌሎችም ያካትታል የትኛው ነው የሚለውን በደንብ ክሊሊ መቀመጥ አለበት ወይስ አይሲዲ 10 ኢንተርናሽናል ዲዚዝ ክላሲፊኬሽን ክራይቴሪያ ነው ወይ ኒውራል ቲው አለበት የለበትም እንደሆነ ሰው በማሻማ መንገድ ኒውራል ቲው ዲፌክት አለበት ለማለት ምን ምን ነው የምትጠቀመው ፊዚካል ኤግዛሚኔሽን ነው ወይስ ምንድን ነው የሚለውን በደንብ ክሊሊ ይቀመጣል ኬዞች ላይ የለባቸው ስለማለት ምን ምን ሲያሟላ ነው የሚለውን ኮንትሮል ብለን እናስባለን ይሄንን ትሬኒንግ እንሰጣለን እንዲገባቸው እናደርጋለን ከዛ ቀደም ዳልኳችሁ ሳምፕሊንጉ 1 ለ3 ወይም 1 ለ2 ነው ብለን አስበናል በዛ መሰረት ያው በሳምፕል ሳይዝ መሰረት ነው የሚለቀመው ስለዚህ ኒውራል ቲው ዲፌክት 400 ሰዎች ነው የሚለቀመው 100 ኬዝ ስለዚህ 100 እስከሚሞላ በኬዞች እንለቅማለን እንትኖች ግን ኮንትሮሎች ግን ኤቭሪ 3 ኤቭሪ 2 ምናምን ብለን በሲስተማቲክ ሳምፕሊንግ ሜቶድ ልንለቅመው እንችላለን ከዛ በኋላ ይሄን ካደረግነው በኋላ ባይ ዘ ዌይ ሾርት ፒሪድ ኦፍ ታይም ከሆነ ፒሪዳቹ ፕላስ ኬዙን በቀላሉ አናገኘውም ብለን ካሰብነ መልቲ ኢንስቲትዩሽናል እናደርጋለን ማለት ለምሳሌ በአማራ ክልል ያሉ ሁሉም ሆስፒታሎች በአማራ ክልል ያሉ ስፔሻላይዝድ ኮምፕረሄንሲቭ ሆስፒታሎች በኦሮሚያ ክልል ያሉ እንደዚህ ምን ይያልነ በክልል በዞን በምናምን አድርገን መልቲ ኢንስቲትዩሽን ስናደርገው ቶሎ ይሞላልናል ማለት አንድ ሆስፒታል 400 ስንጠብቅ አመት እንዳይፈጅ ከ10 ሆስፒታል ብናረገው 10 10 ብናገኝ ይሞላል ማለት ነው። ስለዚህ ያን መልቲ ኢንስቲትዩሽን እናረጋዋለን ከዛ በኋላ ኮንትሮሎች ነው ኮንትሮል ኬዞችን መረጥነ ኮንትሮሎች እንዴት እንደሚመርጥ አወቅነ አሰርተን እናረጋነ ከዛ በኋላ ኤክስፖዠሩ ኤክስፖዠሩ ደግሞ እንዴት እንደምረጥ የሚለው እናያለን። አሁን ሶርሱን ኦሬዲ ያውቀናል ሆስፒታሎች ላይ ነው የምንሰራ ስላልነ ኬዞቹም ኮንትሮሎችም የት ነው የምናገኛቸው ሆስፒታል ላይ ነው የምናገኛቸው ስለዚህ ኬዞቹ ኒውራል ቲው ዲፌክት ያለባቸው ናቸው ኮንትሮሎቹ ደግሞ ኒውራል ቲው ዲፌክት የሌለባቸው ናቸው ብለን እንሰራለን ከዛ ይሄን ካደረግን በኋላ እንትኑ የ ኤክስፖዠሩ ደግሞ እንትን ቻርት ማድረግ እንችላለን ቻርቱን ያያየን መስራት ይችላል አለዛ ግን አሁንኛ ሲወልዱ እናቶችን ስለምናገኛቸው ራሳቸው እናቶችን ማድረግ እንችላለን እንትኑን እዛ እናቶችን እንጠይቃቸዋለን ነው ያ ማለት እንትን ስታዲዩም ፕራይመሪ እናደርገዋለን ማለት እናቲቷን እየጠየቅነ ታጨስ ነበር አታጨሽም ታጨሻለሽ አታጨሽም መቼ ነው የጀመርሽ እንደገና ጥቅም ያለሽ ምን ትያለሽ ሪስክ ፋክተሮችን እንጠይቃትና
አሁን በኢንተርቪው አገኘነ ማለት ነው። አለዛም ቻርቱ ላይ የተሞላ ይኖራል ወይም ሁለቱም ቦዝ እያጣቀስን መጠቀም ይችላልን ማለት ነው። ከዛ ሪስክ ፋክተሮችን ለቀምነ፣ ኮንትሮሎችን ለቀምነ፣ ኮንትሮሎችን አወቅን፣ ኬዞችን አወቅን፣ ሪስክ ፋክተር ኤቭሪቲንግ ዳታው ተለቀመ ማለት ነው። ዳታው ከተለቀመ በኋላ ያን ዴታ እኛን የምናውቀው ሶፍትዌር ላይ ስታታ ሊሆን ይችላል ስፒሲስ እዛ አስገባን። ካስገባን በኋላ ክሊን ምናምን ኤቭሪቲንግ እንሰራለን። ከዛ በኋላ አይደንቲፋይ እናደርጋለን ኒውራል ቲዩብ ዲፌክት ያላቸው ወይም ኬዝስ እና ኮንትሮልስ ብለን ለብቻ ዲፔንደንት ቫሪብል እንለያለን። ኢንዲፔንደንት ቫሪብሎችን ለብቻ እናስቀምጣለን። ከዛ በኋላ እንደተለመደው አንድ ባንድ እያስገባን አሁን አንማችድ ነው እየሰራን ያለ። ለምሳሌ ሰብስታንስ አቢዩዝ በኢንዲፔንደንት ሳይድ ይገባል፣ ኒውራል ቲዩብ ዲፌክት በዲፔንደንት ሳይድ ይገባል፣ ቼክ ይደረጋል። ካለፈ እንደገና አሳምሽኖች የቱ ባይ ቱ ስኩዌር የዚህ ካይ ስኩዌር አሳምሽኖች ቼክ እናደርጋለን። እንደገና የዚህ ሴሎቹ ከአምስት በታች አለመምጣታቸው ነው ኤቭሪቲንግ ቼክ አደረግን በኋላ ወደ ባይናሪ ሎጂስቲክ ሪግሬሽን እንገባለን። ባይናሪ ሎጂስቲክ ሪግሬሽን አስገብተን ሲግኒፊካንት ከሆኑ አንድ እያለን እነዛለን፣ ሲግኒፊካንት ያልሆኑትን በኋላ እንጠቅሳቸዋለን። 20-30 ቫሪብሎች አካትቻለሁ ከስተዲዬ ከ20ው ከጥናቴ ውስጥ 30 ቫሪብል ተካተዋል። ከ30 ቫሪብል ውስጥ 20ዎቹ ወይም 15ዎቹ ከባይናሪ ሎጂስቲክ ሪግሬሽን ሲግኒፊካንት አይደሉም። ስለዚህ 15ዎቹ ደግሞ ባይናሪ ላይ ሲግኒፊካንት ናቸው። ከዛ እነዚህን ደግሞ ወደ መልቲ ቫሪብል ሎጂስቲክ ሪግሬሽን አስገባዋቸው። ከዛ መልቲ ቫሪብል ሎጂስቲክ ሪግሬሽን ደግሞ 8ቱ ሲግኒፊካንት ሆኑ ወይም 3ቱ ሲግኒፊካንት ሆኑ። ስለዚህ እነዚህ 3ቱን ከመልቲ ቫሪብል ሎጂስቲክ ሪግሬሽን 3ቱ ወይም 8ቱ ሲግኒፊካንት ይሆኑልን፣ እነዛን አጀስትድ ኦዲስ ሬሾቹን ሪፖርት እናደርጋለን። ሰዎቹ ደስ እንዲላቸው ክሩድንም አጀስትዱንም አብረን ለኮምፓሪዝ እንዲያገለግል አብረን በቴብል አስቀምጠን ሪፖርት እናደርጋለን ማለት ነው። ስለዚህ አናላይስ እነዛውን ጨርሳለን። ስፔስ ስታታ ላይ ስለ አናላይስ እንዴት እንደምናደርግ ፕራክቲካሊ በሌላ ቪዲዮ እናያለን። ሶ ይሄን አናላይሱ ከጨረስን በኋላ ቅድም በነገርኳችሁ መሰረት ኢንተርፕሬት እናደርጋለን። ኬዞቹ ናቸው ሞር ኤክስፖዝድ ማን ነው የሚለውን እናያለን። አጀስትድ ኦድስ ሬሾ ከአንድ በላይ ከሆነ ሪስክ ፋክተር ነው ብለን ኮንክሉድ እናደርጋለን። ከአንድ በታች ከሆነ አጀስትድ ኦድስ ሬሾ ከአንድ በታች ከሆነ ደግሞ ፕሮቴክቲቭ ነው ብለን ኮንክሉድ እናደርጋለን። አንድ ከሆነ ዜሮ ነው አሶሴሽን ነው የምንለው ማለት ነው። ከዛ ኮንፊደንስ ኢንተርቫሉ ነው ሪፖርት እናደርገው። ኮንፊደንስ ኢንተርቫሉ አንድ በውስጥ ከሌለ ሲግኒፊካንት ነው ማለት ነው። አይዘር ከአንድ በታች ሆኖ አንድ ከሌለ፣ ከአንድ በላይ ሆኖ ሁለት ከሌለ፣ ከአንድ በላይ ሆኖ በውስጡ አንድ ከሌለ ሲግኒፊካንት ነው ማለት ነው። ስለዚህ ለምሳሌ ሁለት እና ስምንት ቢሆን በሁለቱ መካከል አንድ የለም ሲግኒፊካንት ነው ማለት ነው። በዜሮ ነጥብ አምስት እና በዜሮ ነጥብ ዘጠኝ ቢሆን አንድ የለም ሲግኒፊካንት ነው ማለት ነው በሚለው ስለዚህ ክሩድ እና አጀስትዱ ኬዝስ ኮንትሮል ብለን ሪፖርት እናደርጋለን። ክሩድ እና አጀስትዱ ፕላስ ኮንፊደንስ ኢንተርቫሉን ሪፖርት እናደርጋለን ማለት ነው። ፒ ቫሊዩ ኢስ አዲሽናል። ስለዚህ በዚህ መንገድ ሪፖርት እናደርጋለን። ከዛ አናላይስ አድርገን ከጨረስን በኋላ ምን እናደርጋለን? እንጽፈዋለን። ፔፐራችን እንጽፋለን። ከመጀመሪያው ጀምረን በደንብ እንጽፋለን ማለት ነው። እዛ በኋላ ግን ወይም ሙሉ ለሙሉ ከመጻፋችን አላማችን ስተዲው ለመስራት ያሰብነው ለማሳተም ከሆነ ኦልሞስት ሪዛልቱ ተቀምጧል። ፕሮፖዛሉን ስለጻፍነ ባክግራውንድ ኤቭሪቲንግ ተቀምጧል። እንግዲህ ዲስከሽን ምናምን ነው የቀረው። ዲስከሽኑ ኦኬ እንጨርሰው እንበል። ከዛ በኋላ ርዕሳችንን ወይም ሰመሪያችንን ጆርናል ፋይንደር ላይ ፑት ስናደርገው ለእናንተ ርዕስ ወይም ሰመሪ ወይም አብስትራክት በጣም ቅርብ የሆነው ጆርናል እንደዚህ አይነት ጆርናል ከአሁን በፊት የታተሙበትን ጆርናል ያመጣላችኋል። የዛን ጆርናል ጋይድ ላይን አውርዳችሁ በዛ ጆርናል ጋይድ ላይን በደንብ ጽፉታላችሁ። ለምሳሌ ላይን ስፔሲንግ ቱ ሊሆን ይችላል የሚፈልገው አንዱ አንድ ነጥብ አምስት ሊሆን ይችላል አንዱ ሁለት። እንደገና አንዱ ታይም ሲሪ ሮማን ይፈልጋል፣ አንዱ ሴሪያል ይፈልጋል፣ አንዱ ደግሞ ቴብል ሊሚቴሽን ከሶስት ቴብል ውጭ አልፈልግም ይላል፣ አንዱ ደግሞ ከስድስት ሺህ በላይ ወርዶችን አልፈልግም ይላል። ብቻ እያንዳንዱ ጆርናል ክራይቴሪያ አፌክት ስለሚያደርግ በዛ ጆርናል መሰረት በደንብ አድርገን እንጽፋለን ማለት ነው። ከመጀመሪያ እስከ መጨረሻ እንጽፋለን። ከዛ በኋላ ብዙ ጊዜ ቆንጆ ሪሰርች ሰርተን ዊዝ አዱኬት ሳምፕል ሳይዝ በደንብ ሰርተን ግን ጽሁፉ ግራማቲካሊ ፕሮብለም ካለበት ፕላጃሪዝም ካለበት ሪጀክት ይባላል ማለት ነው፣ ስተዲው ችግር ሳይኖርበት እና ስለዚህ እናንተ ምንድን ነው ጽሁፉንም በደንብ መጻፍ መቻል እዲት ማድረግ መቻል አለብን። በደንብ ኮሄረንቱን ጽፎን ከፕላጃሪዝም በራሳችን ጽፈን በደንብ እናዘጋጀዋለን። ከዛ ወደዛ ጆርናል መላክ ነው፣ በእርግጠኝነት ይቀበለዋል።
በሳምፕል ሳይዙን በደንብ ካልኩሌት አድርገን እነዚህ ህጎችን በደንብ ተከትለን ከጻፍንና በዛም የእንግሊዝኛና የተለያየ ኤረር ከሌለበት በትክክል መልእክቱ ማስተላለፍ የሚችል ከሆነና ክራይቴሪያዎችም ያሟላ ከሆነ ፐብሊሽብል ነው ማለት ነው። እንደ በሆነ አጋጣሚ እንኳን ሪጀክት ቢባል ወደ ሌላ ቢላክ ይታተማል ማለት ነው። ይሄን ስቴፕ መጠቀም አስፈላጊ ነው ማለት ነው። ስለዚህ ኬስ ኮንትሮል ዲዛይን በተለይ አንማሽዱ በጣም ቀላል ነው ማለት ነው። ስለዚህ የምናወዳድረው ዲፔንደንት ቫሪብላችን ነው፣ ኒውራል ዲፌክት የሌለበት የሌለበት ነው። ከዛ ግን ኢንዲፔንደንታችን እናቲቱ የምትታጨው ሰዓት አታደለችም፣ ሰብስተንስ አቢዩስ ተጠቀመች አትጠቀምም፣ እንደገና የወለደችው ልጅ ወንድ ነው ሴት ነው ፊሜል ሜል። ስለዚህ ሜል መሆን ለምሳሌ ኤክስፖዝድ ግሩፕ ሊሆን ይችላል፣ ፊሜል መሆን ነን ኤክስፖዝድ ሊሆን ይችላል። ኒውራል ዲፌክት መኖር ኬዝ ነው አለመኖር ኮንትሮል ነው። ስለዚህ እንደዚህ አድርገን ኮምፔር አድርገን መስራት እንችላለን፣ ኢንተርፕሬት እናደርጋለን ማለት ነው። እና እንደ ማንኛውም ስተዲ መጀመሪያ ቶፒክ እንጽፋለን፣ እዛ የኦተር ኔሞችን ምናምን እና ኢንስቲቱሽን ምናምን አፍሌሽን እንጽፋለን። ከዛ ሁለተኛው ፔጅ ላይ አብስትራክት እንጽፋለን ኬይወርድ፣ ከዛ ባክግራውንድ ወይም ኢንትሮዳክሽን ብለን ፕሮብለሙን በደንብ እንጽፋለን። ከዛ በኋላ ኦብጀክቲቭ እናስቀምጣለን፣ ከዛ ሜተድ፣ ስለ ሜተድ ዲፕሊ በደንብ እንጽፋለን። በተለይ ኬዝ ኮንትሮል ስተዲ ዲዛይን ሜተዱ ላይ በደንብ ክሊር መቀመጥ አለበት። ኬዞች እንዴት እናስቀምጥ፣ ኬዞች ኦፕሬሽናላይዝ፣ ኬዞች እንዴት ዲፋይን እናደርጋቸው፣ እንዴት ሰሌክት ነው እናደርጋቸው የሚለው በደንብ መቀመጥ አለበት። ኮንትሮሎቹ እንዴት ተመረጡ፣ እንዴት ዲፋይን ተደረጉ፣ ኤክስፖዘሮቹ እንዴት ተመረጡ፣ እንዴት ዲፋይን ተደረጉ የሚለው ክሊርሊ መቀመጥ አለበት። ሳምፕል ሳይዝ ካልኩሌሽን ክሊርሊ መቀመጥ አለበት። ኬዞቹ ስንት ናቸው፣ ኮንትሮሎቹ ስንት ናቸው የሚለው መቀመጥ አለበት። እንደገና ሳምፕሊንጉ ለኬዞቹ በምን መንገድ ሳምፕሊንግ፣ ለኮንትሮሎቹ ምንድን ነው የሚለው መቀመጥ አለበት። እዛ ሴቲንጉ ሆስፒታል ቤዝድ ነው ኮሚኒቲ ቤዝድ የሚለውን በደንብ መታየት አለበት። ምክንያቱም ሴቲንጉን ስናስቀምጥ ሶርሱ የኬዙ ሶርስ የት ነው፣ ኮንትሮል ሶርሱ የት ነው የሚለውን በደንብ እንዳስቀመጥን ይታወቃል ማለት ነው። እዛ በኋላ ኬስቱ ኮንትሮል ሬሾ ስንት እንደሆነ በደንብ እናስቀምጣለን። ሳምፕሊንግ ሜተድ እና ሳምፕል ሳይዝ ካልኩሌሽን ኢንጀኔራል ክሊርሊ እናስቀምጣለን። ዳታ ኮሌክሽን ፕሮሲጀሩን በደንብ ክሊርሊ እናስቀምጣለን። በተለይ በተለይ ደግሞ ኬዝ ማለት ምን ማለት ነው፣ ኮንትሮል ማለት ነው፣ እንዴት ዲያግኖዝ አደረግ ነው፣ እንዴት ሴሌክት አደረግ ነው የሚለው ክሊርሊ ኦፕሬሽናላይዝድ መደረግ አለበት ማለት ነው። እዛ በኋላ ሜቶዶችን እንግዲህ ሴቲንግ አለ፣ ስተዲ ፔሪድ፣ ስተዲ ፕሌስ፣ ፖፕሌሽን እያልን ኢንክሉዥን እና ኤክስክሉዥን ክራይቴሪያ፣ ከዛ ሳምፕሊንግ ሜተድ፣ ሳምፕል ሳይዝ ፖፕሌሽን፣ ሳምፕሊንግ ሜተድ፣ ስተዲ ቫሪብልስ፣ ከዛ ኦፕሬሽናላይዝድ እናደርጋቸዋለን። ኦፕሬሽናል ዲፊኒሽን እናስቀምጣለን። ከዛ ዳታ ኮሌክሽን ሜተዱን፣ ዳታ ኮሌክሽን ቱሉን፣ ፕሮሲጀሩን በደንብ እናስቀምጣለን። ከዛ ኳሊቲ ስተዲ ኳሊቲውን እንዴት እንደጠበቅ ነው እናስቀምጣለን። ከዛ አናላይሲሱን እንዴት አናላይስ እንደምናደርገው ክሊርሊ እናስቀምጣለን። ከዛ አናላይሱን ካስቀመጥን በኋላ ኢቲካል ክሊራንስ እንዴት እንዳገኘን ክሊርሊ እናስቀምጣለን። ስለ ኢንፎርምድ ኮንሰንት ኮንፊደንሻሊቲ በደንብ ካስቀመጥን በኋላ ሪዛልት እናስቀምጣለን። ሪዛልት ስናስቀምጥ ኬዝስ ኮንትሮልስ እያልን ለኬዝ ለኮንትሮል፣ በዚህኛው ኤክስፖዝ ነን ኤክስፖዝ፣ ከላይ ደግሞ ዲዚዝ ነን ዲዚዝ፣ ያ ማለት ኬዝስ ኮንትሮል እያልን ፍሪኩዌንሲውን እናስቀምጣለን። ከዛ ሶሾ ዲሞግራፊክ ካራክተሪስቲክስ፣ ሌሎች ካራክተሪስቲክሶችን ካስቀመጥነ በኋላ ወደ አሶሺየትድ ፋክተር እንገባለን። ወደ አሶሺየትድ ፋክተር ወይም ፕሪዲክተርስ ኦፍ ኒውራል ዲፌክት ለምሳሌ ብለን ብንቀጥል፣ ከዛ በኋላ እንዳልኳችሁ ቅድም እንዴት አሳምፕሽኖችን ቸክ አረግነ፣ እንዴት ከባይናሪ ሎጂስቲክ ወደ መልቲ ቫሪብል ሎጂስቲክ ሪግሬሽን እንዴት መጣ የሚለውን ክሊርሊ እናስቀምጣለን። በቴብል እናስቀምጣለን። ቴብል ላይ መጀመሪያ ሪስክ ፋክተሮች እናስቀምጣለን። ከዛ በኋላ ሪስክ ፋክተሮችን ካስቀመጥነው በኋላ ኒውራል ዲፌክት የስ ኖ ሚል ወይም ኮንትሮል ማነው ኬዝስ ኮንትሮል ስልን ካስቀመጥነው በኋላ የኮንትሮል እና የኬዝ ፍሪኩዌንሲ እናስቀምጣለን። ከዛ ክሩድ ኦዲስትሬሽን እናስቀምጣለን፣ አጀስትድ ኦዲስትሬሽን እናስቀምጣለን ማለት ነው። ፒ ቫሊዩ እንደ አስፈላጊነቱ ነው፣ አዲሽናል ኢንፎርሜሽን ስለሆነ እንደ አስፈላጊነት አጀስትድ 95% ኮንፊደንስ ኢንተርቫል እስካስቀመጥን ድረስ ፒ ቫሊዩ ማስቀመጥ ላይ ይጠበቅብን ይችላል። ስለዚህ በዛ መንገድ እንጽፋለን። ከዛ ዲስከሽን በደንብ ዲስከስ እናደርጋለን። ባለፈው እንደተነጋገር ነው ኦቨርቪው፣ መጀመሪያ ዲስከሽን ላይ ኦቨርቪው እንጽፋለን። ከዛ በኦብጀክቲቫችን መሰረት ዲስከስ እናደርጋለን። ለምሳሌ ሰብስታንስ አቢዩዝ ለኒውራል ዲፌክት ሪስክ ፋክተር ነው ካልነ፣ ሪስክ ፋክተር እንደሆነ ከጻፍነ በኋላ ይህን ሀሳብ የሚደግፉ ሪሰርቾችን ታጣቅሳላችሁ፣ ሳይት ታደርጋላችሁ። ከዛ በኋላ ለምን የሚለው ለምሳሌ ሰብስታንስ አቢዩዝ ለምሳሌ በፕሬግነንሲ ጊዜ ስሞክ ማድረግ ለኒውራል ዲፌክት ያለው ለመውለድ ያጋልጣል ካልነ እንዴት እንደሆነ ሳይንቲፊክ ሪዝናችን ማስቀመጥ አለብን በደንብ ማለት። ከዛ በኋላ ክሊኒካል ኢምፕሊኬሽን አስቀምጣለን። እዛ ሊሚቴሽን ኦፍ ዘ ስተዲ እናስቀምጣለን። እዛ በኋላ ኮንክሉዥን፣ እዛ ሪኮመንዴሽን፣ እዛ ሪፈረንስ አድርገን
ወደ ጆርናል እንልከው ከሆነ ጆርናል ኢንፎርሜሽን ይባሉ አሉ። ፈንዲንግ ኢንተረስት ኮንፍሊክት ኦፍ ኢንተረስት ሪኮመንዴሽን ሌሎች ጆርናል ጋር የተያዙ ነገሮችን ታች እናስቀምጥና በዚህ መሰረት መላክ እንችላለን ለጆርናል ማለት ነው። ስለዚህ ይሄን ይመስላል አጠቃላይ ኖቱን ከፈለጋችሁ ይሄ ኖት ስለ ኬስ ኮንትሮል ስተዲ በዚህ መንገድ ኖት አለ ማየት ትችላላችሁ ማለት ነው። ይሄ ኦቨርቪው እንግዲህ ኬስ ኮንትሮል ስተዲ ኬዝስ ኮንትሮልስ ብለን ኬዞቹ ኤክስፖዝድ ናቸው ነን ኤክስፖዝድ ኮንትሮሎቹ ደግሞ ኤክስፖዝድ ናቸው ነን ኤክስፖዝድ ናቸው ብለን ነው መሰራው ወደ ኋላ ተመልሰን እንሰራለን ማለት ነው። ስለዚህ ይሄም ዘ ሴም ቲንግ ነው። ሌላው ያው በኬዝና በኮንትሮል ነው ሳምፕል ሳይዛችን ኳልኩሌት ምናረጋው። ሶ ቲዮሪውን በዚህ መንገድ ማየት ትችላላችሁ። እንግዲህ ኦሬዲ ኦራሊ ሁሉን ተነጋግረናል እንዳልኳችሁ ኬዙን ዲፋይን ማድረግ አለበት። ኬዙን ሰሌክት ካረግነው በኋላ ኮንትሮሉን ሰሌክት ማድረግ አለበት ዲፋይን ማድረግ አለበት። ከዛ ስለ ኤክስፖዠር በደንብ አሰርቴ ማድረግ አለበት። ከዛ በኋላ አናላይዝ እንዴት እንደሆነ እናስቀምጣለን ማለት ነው። ስለዚህ ዲፊኒሽን ሃው ቱ ሰሌክት ኬዝስ ሚለው በደንብ ተቀምጧል። ኢንሲደንት ኬዝ ምንድነው? ፕሪቫለንስ ኬዝ ምንድነው የሚለውን እናስቀምጣለን። ኬዙ ሶርሱ ምንድነው? ፖፑሌሽን ነው ወይስ ሆስፒታል ነው የሚለውን እናስቀምጣለን። ከዛ ኮንትሮሎቹ ደግሞ ስለ ኮንትሮል እንዴት እንደምንመርጥ በደንብ እዚህ ጋር ተቀምጧል። ኮንትሮሎቹ ሆስፒታል ኮንትሮል ሊሆኑ ይችላሉ፣ ፖፑሌሽን ቤዝድ ኮንትሮል ሊሆኑ ይችላሉ ማለት ነው። እንደ ስተዲያችን ፊት የሚያደርገውን ልንመርጥ እንችላለን ማለት ነው። ከዛ ያው ይሄ ጀነራል ፖፑሌሽን ኮንትሮል ነው። ኔክስት እያንዳንዳቸው ጀነራል ፖፑሌሽን የሚሆን ሁሉም የራሳቸው አድቫንቴጅ አላቸው፣ ሊሚቴሽን አላቸው ማለት ነው። ስፔሻልም እንደዚሁ። ከዛ ኮንትሮሎቹ አንደኛው ኮንትሮል ከሆስፒታል ይሁን ወይስ ከኮሚኒቲ ወይስ ከሁለቱ ይሁን የሚለው እንወስናለን። ከዛ ሬሾ አንድ ለሁለት ኬዞች አንድ ግሩፕ ኮንትሮሎች ሁለት ግሩፕ አንድ ለሁለት ሬሾ አንድ ለሶስት የሚለው እናያለን። ሌላ ዋናው ላሳያቸውን የፈለኩት መንገድ ሳምፕል ሳይዝ ኬስ ኮንትሮል ላይ ካልኩሌት ስናደርግ በዚህ መንገድ ነው። ኬስ ኮንትሮል ኤፒንፎ ላይ ገብተን ስታት ካልክ ላይ ገብተን አንማች ኬስ ኮንትሮል ስተዲ ከመረጥነ በኋላ ይሄኛው 95% እንሞላዋለን። ይሄ ፓወሩን 80% እንሞላዋለን። ኮንትሮል ቱ ኬዝ ሬሾ አንድ ከሆነ አንድ፣ ሁለት ከሆነ ሁለት እናደርገዋለን። አንድ ለሁለት ከሆነ ሁለት፣ አንድ ለሶስት ከሆነ ሶስት እንጽፋለን። ፐርሰንት ኦፍ ኮንትሮል ኤክስፖዝድ ይሄ ፕሪቪየስ ስተዲ ላይ እንፈልግ እንሞላለን። ኦድስ ሬሾ እንደዚሁ percent of cases with exposure ይሄን previous study ላይ case control study ላይ ስንሞላው እዚህ ጋር ይመጣልና እዚህ ጋር ኬዞች ላይ ይቀመጣል፣ ኮንትሮል ይቀመጣል ቶታል። ስለዚህ በዚህኛው በኬሊሲ በፍሊሲስ ወይስ ፍሊሲስ with continuity correction በሚለው እንመርጥና ለምሳሌ ይሄን ብንመርጠው እዚህ ጋር 400 ይላል፣ ከዚህ ጋር 200 ይላል፣ እዚህ 200 ይላል። ስለዚህ ኬዙ ኮንትሮል ቶታል ኢንፎርሜሽን እዚህ ጋር እናገኛለን ማለት ነው። ስለዚህ በዚህ መሰረት ሳምፕል ሳይዝ ኮልኩሌት እናደርጋለን። እንዴት ነው ኮንትሮል የምንመርጠው የሚለው ኤቭሪቲንግ ኤክስፖዠር እንዴት ነው የምንመርጠው፣ እንዴት ማሰርተ የምናደርገው የሚለው እዚህ ጋር በደንብ ተቀምጧል። ሶ ሌላው አናላይስ እንዴት እንደምናደርግ እዚህ ጋር ቅድም ነግሬዋለሁ፣ ተነጋግረናል። ቱ ባይ ቱ ቴብል እናስቀምጣለን። በእጃችን ካላደረግን በሶፍትዌር ከሆነ መጀመሪያ ባይ አሳምፕሽኖችን ከስኩዌር እንሰራለን። ከዛ በኋላ ወደ ባይናሪ ሎጂስቲክ ሪግሬሽን እናስገባለን። ከዛ ወደ መልቲ ባይናሪ ላይ ሲግኒፊካንት የሆኑትን በአንድ ላይ ወደ መልቲ ቫሪያብል ሎጂስቲክ ሪግሬሽን እናስገባለን። ከዛ ሲግኒፊካንት የሆኑትን ሪፖርት እናደርጋለን ማለት ነው። ስለዚህ ስታቲስቲካል ቴስቶቹ አሁን ሁለት ነገር እናገኘ፣ አንደኛው ኦድስ ሬሾ ነው የምናገኘው ካናላይሱ ላይ፣ ሁለተኛው ኮንፊደንስ ኢንተርቫል። ኮንፊደንስ ኢንተርቫሉ ሲግኒፊካንት ነው አይደለም የሚለውን ይነግረናል። ኦድስ ሬሾ ደግሞ ስትሬንግዝ ኦፍ አሶሲሽን ይነግረናል። በዚህ መሰረት አናላይዝ ማድረግ እንችላለን። አድቫንቴጁ እና ዲስአድቫንቴጁ ነው ይሄ። ይሄ እንዴት ኬስ ኮንትሮል እንደምሰራ ዲያግራሙ ነው። ይሄ አውትፑቱ ነው። ስለዚህ ኦድስ ሬሾ አንድ ከመጣብን ኖ አሶሲሽን ነው። ኦድስ ሬሾ ከአንድ በላይ ከመጣ ኢትስ ሪስክ ፋክተር እንደማለት ነው። ኦድስ ሬሾ ከአንድ በታች ከሆነ ደግሞ ፕሮቴክቲቭ ፋክተር እንደማለት ነው። ስለዚህ እንደምታዩት አሁን ኦድስ ሬሾ 0.41 ነው፣ ከአንድ በታች ነው ፕሮቴክቲቭ ነው ማለት ነው። ይሄ ለዛ 90 መሆን ፕሮቴክቲቭ ነው ማለት ነው። ይሄኛው ደግሞ 1.79 ነው፣ ከአንድ በላይ ነው። ኦድስ ሬሾ ከአንድ በላይ ከሆነ ጀስቴሽናል ኤጅ ለዛ 37 መሆን ሪስክ ፋክተር ነው ማለት ነው። ለበርዝ ዌይት ስለዚህ እንዲህ ነው። ስለዚህ የመጀመሪያውን አጀስትድ ነው የምናየው ማለት ነው። ከአንድ በላይ ከሆነ ሪስክ ፋክተር፣ ከአንድ በታች ከሆነ ፕሮቴክቲቭ ነው። ከዛ ይሄኛውን ደግሞ ኮንፊደንስ ኢንተርቫሉን ይሄኛው ታችኛው ኮንፊደንስ ኢንተርቫል የላይኛው በሁለቱ መካከል አንድ ካለ ሲግኒፊካንት አይደለም፣ አንድ ከሌለ ደግሞ አሁን ከዚህኛው አንድ አለ። ስለዚህ ይሄኛው ሲግኒፊካንት አይደለም፣ የላይኛው ግን ሲግኒፊካንት ነው የሚለውን እናያለን ማለት ነው። እና በዚህ አይነት መንገድ ነው ኬዝስ መጀመሪያ ሪስክ ፋክተሮች እናስቀምጣለን። ከዛ ኬዝስ፣ ከዛ ኮንትሮልስ፣ ከዛ ክሩድ ኦድስ ሬሾ፣ ከዛ አጀስትድ ኦድስ ሬሾ። ክሩዱ የባይናሪ ነው ወይም የባይቫሪያት ነው።
adjusted ratio ደግሞ የmulti variable regression output ነው ማለት ነው። ስለዚህ በዚህ መሰረት እንሰራለን case control studies እነዚህን studies totally እንደምታዩት risk factorsን እዚህ አስቀምጣለሁ እንዴት እንደሆነ የabstract ነው። እነዚህን studies አውጥታችሁ totally ብታያቸው case control studies እንዴት እንደሚሰራ clearly ይሆንላችኋል ማለት ነው። ስለዚህ ይሄን ይመስላል ስታዲዮቹ እነዚህ ናቸው። ቆንጆ ቆንጆ ብዬ የመረጥኳቸው ፐብሊሽድ ሪሰርቾች እነዚህ ናቸው። አውርዳችሁ ማየት ትችላላችሁ ማለት ነው። This is all about today's topic. So እንግዲህ በዚህ አይነት መንገድ ኬስ ኮንትሮል ማየት እንችላለን። የመረጃ ልክ ላይ የማህበረሰብ ተደራሽ እንዲሆን ሼር፣ ላይክ፣ ኮሜንት፣ ሰብስክራይብ ማድረጋችሁ እንዳትረሱ። አዲስ ከሆናችሁ ሰብስክራይብ በማድረግ የቻናል አባል መሆን ትችላላችሁ። እንዲሁም ኖቲፊኬሽን በሚለቅበት ጊዜ እንዲደርሳችሁ የኖቲፊኬሽን ደወሉን መጫን ትችላላችሁ። ያላያችሁት የተለያየ ፓርት ካለ ከስር ሊንኩን አስቀምጠንላችኋል። ሊንኩን ክሊክ አድርጋችሁ ማየት ትችላላችሁ። እዛም ውስጥ ጋር መዘን በተጨማሪ ውስጥ ጋር ገብታችሁ ቪዲዮስ ከሚለው ሴክሽን ከዛ 440 በላይ ቪዲዮዎች አሉ ከረንትሊ ማየትም ሼር ማድረግም ትችላላችሁ ማለት ነው። ስላዳመጣችሁ ከልብ እያመሰግን በሌላ ቪዲዮ እስክንገናኝ በሰላም ቆዩልን።